ሰላም ዶክተር ኪሩቤል ነኝ። በሌላ ቪዲዮ መጥቻለሁኝ። ዛሬ ከዶክተር ዝማሬ ታደሰ ጋር ቆይታ አድርግ ያለሁኝ። ዶክተር ዝማሬ የጤና ሰብ የሚል 53,000 ሰብስክራይበር በላይ ያለው ዩቱብ ቻናል አላት። በዛም ላይ ሜዲካል ኮንተንቶችን ትለቃለች። በዛ ውስጥ እንዴት ጀመረችው፣ ምን ገቢ ታገኛለች፣ ምን ጥቅም አግኝታለች፣ በዛም ለሚጀምሩ ሰዎችስ ምን ምን ማድረግ አለባቸው የሚለውን ስለ አልጎሪዝሙ የተለያዩ ነገሮችን አድርገን አውርተናል። አይ ቲንክ ብዙ ጥቅም እንደምታገኙበት ተስፋ አደርጋለሁኝ። አብራችሁን ቆዩ። ሰላም እንዴት ናችሁ? መግቢያ ላይ እንዳያችሁት ያው ዛሬ ዶክተር ዝማሬ ታደሰ ነች እንግዳዬ። ብዙ ጥሩ ጥሩ ነገሮች እናወራለን። አብራችሁን ቆዩ። ዶክተር ዝማሬ እስኪ ራስሽን በማስታወቅ ጀምሪልኝ። አመሰግናለሁ ዶክተር ኪሩቤል ስለጋበዝከኝ። መጀመሪያ ራሴን ወደ ማስተዋወቅ ከመሄዴ በፊት ግን አንድ ነገር ልበል። ያው ሳስበው ስለነበረ ነው። ቢካዝ የምትሰራቸው ነገሮች በጣም ላመሰግን እፈልጋለሁ። በተለይ አሁን በጣም ያን ያህል ኢንፎርሜሽን ስለሌለ በዚህ ዙሪያ ላይ አሁን ስለ ዩኤስኤምዲ፣ ስለ ማስተርስ ስኮላርሺፕ የምትሰራቸው የምትጋብዛቸው ሰዎችም ጥሩ ኢንፎርሜሽን እንደሚሰጥ አስባለሁ፣ በተለይ ለሜዲካል ተማሪዎች እና ለዛ አመሰግናለሁ። ወደ ራሴ ስመጣ ደግሞ ያው ስሜ ዝማሬ ይባላል። ጠቅላላ ሐኪም ነኝ። የምሰራው በኢትዮጵያን ካቶሊክ ሃየር ለርኒንግ ኢንስቲትዩሽን ይባላል። ከዛ በተጨማሪ ደግሞ ያው ዩቲዩብ ላይ ጤና ሰብ የሚባል ቻናል አለ። እንዲሁም ፌስቡክ፣ ሶሻል ሚዲያ ጤና ነክ የሆኑ ርዕሶች ላይ ቪዲዮዎችን እንሰራለን። ያን ይመስላል እንግዲህ ኪሩቤል። ናይስ ናይስ። የዩቲዩቡን ነገር በደንብ የዛሬው ቶፒካችንም ስለሚሆን ስለ ኮንተንት ክሬተርነት በኋላ አነሳሻለሁኝ። በጣም አሪፍ። እና ላይክ አሁን ያልሽው ሌክቸረር ነሽ፣ ኮንተንት ክሬተር ነሽ ዲጂታሊ። እና ላይክ ወደ እነዛ ቶፒኮች ከመግባቴ በፊት ስለ ፊዚሽያኖች አሁን መግቢያሽም ላይ ብለሽዋል፣ ኦፕሽኖቻችንን ብዙ አናውቅም። እና ስለ ፊዚሽያኖች ኬሪየር አማራጭ ምን አስተያየት አለሽ እስኪ? ያው መጀመሪያ እንግዲህ ያው ስንመርጠን ሐኪም እንሆናለን ብለን መርጠን ገባን። ከዛ በኋላ ያው በራሳችን ይሆናል ወይም ደግሞ በቤተሰብ ግፊትም ሊሆን ይችላል፣ ብቻ አክሴፕት አድርገነው ጀመርን። ከዛ ብዙ ውጣ ውረዶች ሊኖሩ ይችላሉ። እነዛን ቻሌንጆች አለፍንና ግራጁዌት አደረግን። ያ አንድ አቺቭመንት ነው ሴሌብሬት የምናደርገው። ከዛ በኋላ ደግሞ ያለውን ምርጫ የራሳችን ነው ብዬ ነው የማስበው። በእርግጥ አሁን ላይ ምርጫዎቹ የምንፈልጋቸው ነገሮች ሁሉ ማግኘት ላንችል እንችላለን፣ ግን ቢያንስ አሁን ላይ ባለን አቅም ባሉት አቅርቦቶች የትኛውን ላይ ብሳተፍ ጥሩ ይሆናል የሚለውን መጠየቅና ከዛ በኋላ ወደዛ መስመር ውስጥ መግባት ነው እኔ የምመክረው። ይህንን ስል ያው አብዛኛው እኛ ሀገር ስፔሻላይዝ ማድረግ ስፔሻሊስት ለመሆን መቀጠል አንዱ አማራጭ ያደርጉታል። ሪሰርቸር መሆን አንዱ አማራጭ ያደርጉታል። ግን ከዛ በተጨማሪ ደግሞ ኢቨን ከሕክምና ውጭ የሆኑ ሆቢዎች ሊሆን ይችላል ያንን ይበልጥ ወደ ማዳበር የመሄድ አጋጣሚዎችንም መጠቀም እንደ ምርጫ ማየት አስባለሁ። አንዳንድ ሰው ለምሳሌ ሐኪም ሆኖ ሙዚቀኛ መሆን፣ ድምፃዊ መሆን ሊፈልግ ይችላል። እንደ ሜዲካል ጆርናሊስት መሆን ወይም ደግሞ አንሪሌትድ የሆነ ነገርም ቢሆን ያንን ሊያስብ ይችላል። እና እነሱንም ነገሮች ከግምት ውስጥ ማስገባት ብቻ ሰፋ አድርጎ ማሰብን መለማመድ ብንችል ብዬ አስባለሁ። አፍተሮን ለማሰብ ምንም የሚያግደን ነገር የለም አሁን ላይ ያንን አፕላይ ማድረግ የማንችልበት ሁኔታ ላይ እንኳን ብንሆን የሆነ ሰዓት ላይ የሚሆንበት አጋጣሚ ሲኖር እድል ሲኖር ቀጥታ መጠቀም እንችላለን። አንድ ፕሮፖዛልም ቢሆን ቀድመን የምናዘጋጀው ነገር ቢሆን ያ አጋጣሚ ሲገኝ ወዲያው አፕላይ ማድረግ የምንችለው እኛ እንሆናለን። እና ለማሰብ ጊዜ መስጠት እና አማራጮችን ይበልጥ ሰፋ አድርጎ ማየት ጥሩ ይመስለኛል። እንደምታስባለን ናይስ ያው የምርሽን ነው። ላይክ ብዙዎቻችን ኦልሬዲ ፕሪዲፋይንድ የሆነ የላይፍ ቴምፕሌት አለ እና እዛ ቴምፕሌት ውስጥ ራሳችንን ፊት ለማድረግ ነው የምንጥረው እንጂ
የራሳችን ነገር አዳምጠን ኦኬ ዲስ ኩድ ቢ ኢት የሚለውን ነገር ብዙ ኤክስፕሎር አናደርግም። የነዛ ቴምፕሌቶች ደግሞ ችግራቸው ምንድን ነው? ረዥም ዓመት ስለሆኑ ዘመኑን ምንድን ነው ይሄ የሰባኪዎች ቃል ናት፣ ዘመኑን የዋጁ አይደሉም። ለምሳሌ አሁን በእኛ እድሜ እንኳን ብዙ የኮሚኒኬሽን ፕላትፎርሞች መጥተዋል። ሜዲሲን በጣም ኢቮልቭ እያደረገ ነው እና አሁን ቴሌሜዲሲን እና ፐርሰናል ዴቨሎፕመንት ኦር ሪሃቢሊቴሽን ቢሊየንስ ኦፍ ዶላርስ የሚያንቀሳቀሱ ሴክተሮች ሆነው በድሮ ሜንታሊቲ ግን በዛ ቴምፕሌት ውስጥ ፊት ላድርግ ስትይ እንትን ይኖራል እና ለዛም ነው አይደንቲቲያችንን ከሜዲካል ዲግሪያችን ጋር ብቻ ቢልድ ከምናደርገው ይልቅ ሮድን የሆነ ወደ ውስጣችን እንትን ሪፍሌክት አድርገን ታለንታችን ላይ ኢንቨስት ብናደርግ እንትን ይለናል፣ ለብዙዎቻችን ይጠቅማል። የኔም ኦፒኒየን ያ ነው። ሁለተኛ ጥያቄ እንዴት ዩቱብ ጀመርሽ? እስኪ ያንቺን ሪፍሌክሽን አይምሮሽ ውስጥ የነበረውን ቶት ፕሮሰስ ነው። እንዴት መሰል የጀመርኩት ይሄ ምን ሰዓት ላይ እንደሆነ ብቻ ባላቅም ይሄ ሜዲካል ጆርናሊዝም የሚለው ሀሳብ ነበረኝ። ከዛ ይሄ ዩቲዩብ የሚለውን ባላስበውም ግን ይሄ የቴሌቪዥን ላይ ቲቪ ዝግጅቶች ላይ ምናምን ብሳተፍ ብዬ አስብ ነበር እና ኢንተርንሺፕ የመጀመሪያ ሁለተኛ አታችመንት አካባቢ ላይ የሆነ ፕሮግራም ነበረ፣ የጤና ፕሮግራም ቲቪ ላይ የሚተላለፍ እና እነሱን ኮሚኒኬት አረኳቸው አብሬ ለመስራት ፈልጌ ማለት ነው። ሰው ደግመን ኮንታክት እናደርግሻለን አሉኝ። ኮንታክት አላደረጉኝም አንፎርቹኔትሊ። ከዛ በኋላ እኔም ያው ኢንተርንሺፕ ቢዚ ሲያደርገኝ ተውኩት። ከዛ ለተወሰነ ጊዜ ተውኩት በኋላ ጓደኞቼ አንድ ቪዲዮ አሳዩኝ። የአሜሪካዊ ነው፣ ዶክተር ማይክ ይባላል እና ብዙ ሰብስክራይበር አለው፣ ብዙ ፎሎወሮች አሉት እና የሚሰራቸው ኮንተንቶች ኢንተርቴን የሚያደርጉ ናቸው፣ ግን ደግሞ በጣም የሚያስተምሩ ናቸው። ግን እኛ ሀገር ላይ ስመጣ ብዙ ሐኪሞች አሉ ኦብቪየስሊ፣ ግን ከሐኪሞች ይልቅ የሕክምና እውቀት የሌላቸው እንዲሁ በድፍረትና በማንበብ ለሰው እውቀት ሼር ያደርጋሉ እና እነሱ ያንን የሚያደርጉ ከሆነ ሐኪሞቹ ምንድን ነው የሚሰሩት የሚለውን አስብ ነበረ። ከዛ በቅርብ የማውቀው ሰው ደግሞ ዩቲዩበር ነበረ፣ ዩቲዩብ ላይ የሚሰራ ሰው ዩቲዩብን መጠቀም እችላለሁ ማለት ነው የሚለውን፣ ከዛ እንዴት ነው መጀመር የምችለው የሚለውን ከሱ ጋር አወራን። ከዛ በቃ መጀመር አለብኝ የሚለውን ነገር አሰብኩኝ። እንደዚህ አንዳንድ ቱቶሪያሎችን አየሁኝ ለመጀመር ምን ያስፈልጋል የሚሉትን ነገሮች ማለት ነው። እና በቃ የሆነ ብዙ ቅድመ ሁኔታዎችን ካሰብክ ረጅም ጊዜ ትቆያለህ። ባለኝ ነገር ተጠቅሜ በቃ መጀመር አለብኝ ብዬ ወሰንኩና የመጨረሻ ላስት ኢንተርንሽፕ ላይ በቃ መጀመር አለብኝ ብዬ የተወሰነ ኤዲቲንግ አሳየኝ ያ ሰው ቤዚክ የሆኑ ነገሮችን። ከዛ የቀረውን ቱቶሪያሎችን አየሁኝ፣ እንዴት ኤዲት ነው የሚደረገው ምናምን የሚለውን የተወሰነ አየሁና ገባሁበት እላለሁ። ናይስ ናይስ። እዚህ ውስጥ ባይ ዘ ዌይ አንደኛ ያን ነው የምልሽ፣ አሁን ድሮ የዛሬ 10 ዓመት ቢሆን ለምሳሌ የዛሬ 15 ዓመት ቢሆን ይሄ ኦፖርቹኒቲ አይኖርሽም። ቴሌቪዥኑ አፕሮቭ ካላደረገልሽ ሜንስትሪም ሚዲያ ውስጥ መግባት አትችይም፣ ሰው ጋር መድረስ አትችይም። አንቺ አሁን ታውዘንድስ ኦፍ ሰብስክራይበርስ ኖሮሽ 57,000 አይ ቲንክ አይደል? እርግጠኛ 53,000 እንደዛ ኖሮ ያ ሁሉ ሰው ኮንስታንትሊ የሚከተልሽ ነገር ያመጣው ቴክኖሎጂ ነው። አድቫንስ ስላደረገ ነው ያድል አለ። ሁለተኛ ደግሞ የፈለግነውን ስኪል አይ ቲንክ ሮፍናን ነው ሲያወራ የሰማሁት ኤቭሪቲንግ የተማረው ከኢንተርኔት ነው። ያን ሁሉ ሚክስ አድርጉ፣ ያንን የሚገርም አልበም ሲሰራ ኤቭሪቲንግ የተማረው ከኢንተርኔት ነው። እና ሁሉ ነገር አለ እኮ አለ፣ ከመፈለግ ብቻ ነው የሚጠበቅብህ። ኤግዛክትሊ ዘ ግሬት ኢኳላይዘር ነው የሚሉት። አሁን በዚህ ሰዓት ኢንተርኔት እስካለው ድረስ አንድ ኮርነር ላይ አፍሪካ ውስጥም ያለው ኒውዮርክ ውስጥም ያለው ሰው ተመሳሳይ ነው የለርኒንግ ኦፖርቹኒቲው። እና ያንን ማድረግሽ ሁለቱን ነገር በጣም እንትና፣ አንደኛ ቴክኖሎጂ መፍቀዱ፣ ሁለተኛ ደግሞ ለመማር ኤዲቲንግ በዩ። እኔ ተምሬያለሁ፣ ኮርሶች ወስጃለሁ ኦንላይን ኤዲቲንግ በዩ ኤቭሪቲንግ ላይ ያንን ነገር። ደግሞ የሚገርመው በተሰባበረ ነገር እንኳን ኮንሰፕቱ ኖሮን ከጻፍ ነው ይመጣል። የምንፈልገው ነገር እኮ ነው። ዩቲዩብ አለ፣ ኪሪየስ ሊሆኑ ይችላሉ ሰዎች። ዩቲዩብ አለ፣ ኩርሴራ የሚባል አለ፣ የኮርሶች ፍሪ ፕላትፎርም። ስኪል ሼር አለ፣ ብሪሊየንት የሚባል አለ። ሞር ሳይንቲፊክ ለሆኑ ፕላትፎርሞች ናቸው እነዚህ እንዳለ እና ኤኒቲንግ መማር ይችላሉ የሚለውን እንትን ለማለት ነው። እና እስኪ ዩቲዩብን ከክሪኤተር ፐርስፔክቲቭ ማለት
አሁን የዩዘር ፐርስፔክቲቭ አለ፣ ያው ተጠቃሚው የሚያግ የክሪኤተር ደግሞ አፕሊኬሽኑም ይለያል አይደል? የኮንተንት አፕሎድ የሚያደርግ ሰው ከዛ ፐርስፔክቲቭ። እስኪ ፕላትፎርሙን ንገሪኝ ስለ ዩቱብ በአጠቃላይ። አሁን አሁን እንዳወራ ነው እኔ አሁን እያልን ነበር አይደለ? ሁሉም ሰው እኩል የሆነ እድል ያለበት ነው እና እሱ ነገር በጣም ነው በቃ የሚያስደስተኝ። ልክ አንዳንድ ጊዜ እንደዚህ አሁን ሚዲያዎች ላይ ለስራ ብትል አሚን ቲቪ ላይ ምናምን ለስራ ብትል ወይ የሚያቀሰው የሆነ ነገር ትፈልጋለህ። ዩቲዩብ ላይ ለመስራት የሚያቀሰው አይጠይቅህ፣ ገንዘብ አይጠይቅህ። ጀስት በቃ አንተ ሀሳብ አለኝ እና ያንን ደግሞ ለሌሎች ሰዎች ሼር ማድረግ እፈልጋለሁ ብለህ ስትነሳ መጀመር ትችላለህ። እና ሁሉ ነገር ፍሪ ነው። ያ ትልቅ ኦፖርቹኒቲ ይመስለኛል ይህ ፕላትፎርም። እንደውም አንዳንድ ሐኪሞች ይጠይቁኛል፣ ምንድን ነው ሪኳይርመንቱ? ትከፍያለሽ? ብር ያስከፍላል ዩቲዩብ ለመክፈት ምናምን ይሉኛል። የምር ማለት ነው። እና ምንም ሳትከፍልበት ያ እንደ ትልቅ ነገር ሰው ስለሚያየው ይሄ ስክሪን ላይ መታየቱን እና ብዙ ሪኳይርመንት ያለው ምናምን ይመስላቸዋል። ግን በቃ ማንም ሰው ሊሳተፍበት የሚችል ሰዎች የፈለጉትን ለሰው ጥሩ ነው ብለው ያው ጥሩ ጎኑን ስናይ ማለት ነው ለሰው ጥሩ ነው ብለው የሚያስቡትን ነገር ዴሊቨር የሚያደርጉበት ጥሩ ፕላትፎርም ነው ብዬ ነው የማስበው። እና እኩል ቻንስ ይሰጠናል፣ የምናስበውን ነገር ለሰዎች ማሳየት እንችላለን። ከዛም በላይ ደግሞ ከኦዲየንሶቻችን ጋር በደንብ እንድንገናኝ ምክንያት ይሆናል። አሁን ድሮ በቃ ሐኪም ሲባል እዛ ጋር አለ፣ እዚጋ ታካሚ አለ፣ መሀል ላይ የሆነ ውል እንዳለ ነገር ነው የሚሰማው። እና ያንን ያፈርስና በቃ የሁለታችንም ጥረት ነው፣ እናንተም እንደዚህ ታደርጋላችሁ በእኛም ደግሞ እንደዚህ እናደርጋለን የሚለውን የሞር ያቀራርባል። ኤግዛክትሊ። እስኪ እዚህ ጋር አንስተሽዋል እና ፕላትፎርሙ ለመጀመር ቀላል ነው፣ ምንም እንትን የለውም። ኢሜይል፣ ፌስቡክ አካውንት እንደሚከፈተው ነው ቻናል የሚከፈተው። እንዴት ነበር የመጀመሪያ ቪዲዮሽን የቀረሽው? ከቱሎቹ ጀምረሽ እንዴት ነበረ? እንትን ነበረ እንዳልኩ ኢንተርን ነበርኩኝ እና ዘውዲቱ ነበር የምንሰራው እና ምን ኢንተርንሽፕ እዛ ነበርኩኝ እና በቃ መስራት አለብኝ እና ቦታ ፈልጋለሁ ብዬ አሰብኩኝ እና ሄጄ ጠየኳቸው ለቀርጽ ነው ቦታ ስጡኝ ብዬ ማለት ነው። በነገራችን ላይ በጣም እንትን ናቸው፣ በጣም ዌልካሚንግ ናቸው። የሆነ ነገር ስታስብ እዛ ያለው አድሚኒስትሬሽን ጥሩ በጥሩ ሁኔታ ያስተናግዱሃል እና በቃ ችግር የለውም አንድ ክፍል ተጠቀሚ ያሉኝ ማለት ነው። ከዛ በር ሄድኩና አዳራሽ ነበረ፣ እዛ አዳራሽ ውስጥ ተጠቀምኩኝ። ቦታ ከቦታ አንጻር ያንን ነበር የተጠቀምኩት። ግን ያንን ከመጀመራችን በፊት እኔ የመጀመሪያ ቪዲዮን ከመስራቴ በፊት አንድ ላይ አስበነው ነበረ። በነገራችን ላይ አንድ ስድስት እንሆናለን እኔ አንድ ላይ ተሰብስበን እንጀምር ብያልኳቸው ለመጀመር አሰብን እና የምናነሳቸው የነበረው ልናነሳቸው ያሰብናቸው የነበሩ ቶፒኮች በታካሚዎች እንዴት ነው የሚሰጣቸው ሕክምና ሳትስፋይድ ናቸው ወይ፣ በጤና ባለሙያዎች መካከል ያለው ሪሌሽንሽፕ እንዴት ነው ጥሩ መሆን የሚችለው ምናምን የሚሉ ተጨማሪ ነገሮችን ለማውራት አስበን መሰብሰብ ስንጀምር ኮቪድ መጣ። ከዛ ኮቪድ ሲመጣ ስለ ኮቪድ ደግሞ ያን መሰብሰብ አይቻልም የሚባለው ነገር ስለነበር እሱ ቀረ። ከዛ በኋላ ነው በቃ ይሄ ከቀረ ለምን ስለ ኮቪድ አናወራም፣ ስለ ኮቪድ ራሱ ለምን አናወራም በሚል የተለያየ ቋንቋ አደረግኩት እና በአማርኛ፣ በትግረኛ፣ በኦሮምኛ፣ በሶማሊኛ እና ወላይተኛ እዛው ኢንተርኖች ነበሩ ቋንቋውን የሚችሉ ተራ በተራ እያስገባው ተመሳሳይ ቶፒክ በተለያየ ቋንቋ ጀመርን ማለት ነው እና የተጠቀምኳቸው ትሎች እዛው ሆስፒታል ውስጥ ቦታ ውስጥ ነው። ሌላ ካሜራ ቤት ውስጥ ካሜራ ነበረኝ። ከዛ እሱን ካሜራ ተጠቀምኩኝ። ያው ቮይሱ ድምፁ በደንብ አይሰማም ያን ያህል፣ ምክንያቱም ማይክ ምናምን አልነበረኝም። የነበረኝን ነው በቃ ቀጥታ አንስቼ ተጠቀምኩት እና ኤዲት ለማድረግ ደግሞ ላፕቶፕ ነበረችኝ። እሷ በጣም ታስቸግረኝ ነበር፣ እንደውም አሁን ቀይሬያታለሁኝ እና ምን አደርጋለሁ ቴን አሁን ለምሳሌ ቴን ሚኒት ከሆነ ቪዲዮ ቴን ሚኒቱን ሙሉ አስገብተህ ኤዲት ማድረግ ፎቶ ማስቀመጥ ምናምን አትችልም፣ ያጠፋብሃል። ስለዛ እሱ በየሶስት ደቂቃ ቆርጠው እና ሶስት ደቂቃውን ኤዲት አደርጋለሁ፣ ከዛ በኋላ እሱን ኤክስፖርት አደርጋለሁ፣ ከዛ ድጋሚ በሶስት በሶስት ከዛ ሁሉንም ደግሞ አንድ ላይ እንትን አደርጋቸዋለሁ እና እንደዛ እያደረኩኝ ብቻ
በዛ ሁኔታ ነበር የመጀመሪያውን የሰራሁት። ናይስ ናይስ። ለምንድን ያነሳሁት መሰለሽ፣ ብዙ ሰው በጣም ብዙ ፋንሲ የሆነ ጋጀት ምናምን የሚያስፈልገው ይመስለዋል ዩቲዩብን ሲጀምር እና እኔም እዚሁ ፕላትፎርም ላይ እንዳለ ሰው ከነዛ ሰዎች ውስጥ ነበርኩኝ። ወይ በቃ ይሄንማ ምናምን እና ቅድም እያወራሁሽ ነበረ ካሜራ ገዝቼ ኦዲዮን ምናምን አስተካክዬ ምናምን። ግን አሁን እዚህ ቻናል ላይ ብታይ ብዙዎቹ ቪዲዮዎች የተቀረጹት በዚህ ላፕቶፕ ነው። የላፕቶፕ ዌብካም ነው በጣም ብዙ ቪዲዮ የቀረጸው። እና ተማተር ኦፍ ኮንቪኒንስ በለመዳችሁት አሁን ግማሽ ሚሊየን ምናምን ተከታይ ያላቸው ሰዎች በስልካቸው ብቻ ቀርጸው በስልካቸው ኤዲት አድርገው አፕሎድ የሚያደርጉ ብዙ ሰዎች አሉ። እና ዊ ዶንት ኒድ ትልቅ የሆነ ፋንሲ የሆነ ጋጀት አያስፈልገንም። ያለህም ይበቃ አይመስልህም? ያንን ስታስበው በንደግ ነው። አንተም እንደዛ ነው የጀመርከው መጀመሪያ የመጀመሪያ ቪዲዮ? የእኔ እንደዛ ነው። ካሜራ እንትን ብዬ ካሜራ ገዝቼ ምናምን ነው። ግን የእኔ ምን መሰለሽ አሁን በጣም እንዲሁም እንኳንም አነሳሽው ኒሹ። አሁን ኒሽ መምረጥ አለብሽ። አንደኛ ፕላትፎርም መምረጥ አለብን። ፕላትፎርሙን ዩቲዩብ፣ ቲክቶክ ሊሆን ይችላል፣ ሊንክዲንም ላይ ፌስቡክም ሞኒታይዝ ይሆናል ኢንስታንት አርቲክል። እንደዚህ እንደዚህ ፕላትፎርሙ ከተመረጠ በኋላ ከዛ በኋላ ኒሽ ይመረጣል አይደል? ያው ኮምፓራቲቭ አድቫንቴጅ ያለኝ ፊዚሽያን የሆነው ሳይድ ላይ ነው። ግን ፊዚሽያን ኮምፖነንት ያለው ምንድነው ሜዲካል ትሬኒንግ ሽን ልትጠቀምበት የምትችው ነገር ነው መሆን ያለበት። ኮንተንቱ ናቹራል እንዲሆንና ብዙ ሪሰርች ኤኒቲንግ ላይ መስራት ትችያለሽ፣ ሶሎንጋስ ለርኒንግ አቢሊቲ ውስጥ ካለ ድረስ አይደል? ግን ኦልሬዲ የተማርሽው ነገር ላይ ደግሞ አያይዘሽ ቢሆን ይቀልልሻል፣ ኤፈርትለስ ይሆናል። እና ብቻ ሜዲካል ኒሽ ውስጥ ነው። ግን አይ ዋዝ ኤክስፕሎሪንግ ሜዲሲን ውስጥም ሆኖ ቭሎግ ኮንተንቶች አሉ ዳይሬክትሊ ፖፑሌሽን ላይ ፐብሊክ ሄልዝ አዌርነስ የምትጨምሪባቸው ኮንተንቶች አሉ። ብቻ ኮንተንት ዋይዝ ካየሽ እዚህ ውስጥ ቭሎግ አለ፣ ኢንተርቪዎች አሉ። በአኒሜሽን ነገር የምትሰራው ነበረ የሆነ ዱድሊ አኒሜሽኖች ነበሩ። እንኳን አነሳሹ ዱድሊ ራሱ ያ አስቀምጥላቸዋለሁ ሊንኩን። እሱን የሚገርም አፕሊኬሽን ነው እና ዋን ታይም ነው ፊው አንዴ ነው $67 ተከፍሎ የሚገዛው እና በእጅ የሚጻፍ ነው አኒሜሽኑ። በጣም ኢዚ ነው ለመማር። ሰው ካሜራ ሻይ የሆነ ሰው አለ መጀመሪያ ለመታየት ራሱ እና የእኔ ለምንድን ነው ካሜራ እስክገዛ ነው ባይ ዘ ዌይ እሱን ያደረገ ዱድሊ ሰራ የነበረው እና ድምፅ ብቻ ቀድቶ በስልክ የዱድሊውን ስቶሪውን የፈለግሽውን ስቶሪ በዱድሊ በኩል መናገር። እንዴት ነበረ ታዲያ ቻናሉን ስታሳድጊው? አይ ቲንክ ላይክ አንድ ቻናል እንዳለው ሰው አይኖ አንድ ቻናል ለማደግ ብዙ ነገር አለው እና የእሱን ቻሌንጅ፣ ሁለተኛ ደግሞ ስትጀምሪ ደግሞ ካልቸራሊ አዲስ የኬሪየር ፓዝም ነገር ስለሆነ እንደ ሳይድ ሀስል ቢሆንም አዲስ የኬሪየር ነገር ስለሆነ በዛ ደግሞ ረገድ የሚመጡ ቻሌንጆች አሉና ሁለቱን እስኪ አያይዘሽ በሁለቱ ረገድ ምን አይነት ቻሌንጅ ነበረው? መጀመሪያ ላይ ያው ቻሌንጅ ምን ነበረ መሰለህ፣ በይሄ አሁን እቃዎችን በደንብ ስላልነበረኝ ለምሳሌ ድምፅ ጥሩ ድምፅ አልነበረም። የሰዎች ኮሜንት ይሰጡኛል፣ ድምፁ አይሰማም ወይ የሆነ ድምፅ አለው ምናምን ይሉኛል። የሆነ ጊዜ እንደማስተካክለው አስባለሁ እና እሱ ነበር የመጀመሪያው ቻሌንጅ። ቦታ ስቱዲዮ ማዘጋጀት ነበረብኝ ወይም የራሴን ማለት ነው። እና እሱ አንድ ቻሌንጅ ነበረ። ሌላ ደግሞ ድምፅ ስል አሁን ለምሳሌ መጀመሪያ አካባቢ ዘውዲቱ ነበር የምቀርጸው ብያለሁ እና እዛም ስቀርጽ ሆስፒታል አይደለም በመሀል በቃ የሆነ አምቡላንስ ይችላል ሲጮህ በመሀል ታቆማለህ። ከዛ እሺ ቅር በቃ ብዬ ቤት ውስጥ ደግሞ መስራት ጀምራለሁ። ቤት ውስጥ ደግሞ ህፃናት አሉ የሚጫወቱ እና አንዳንዴ እኔ ሳወራ እንትን አልላቸውም እነሱን አልሰማቸውም ነበር እና ልክ ኤዲት ማድረግ ስጀምር በመሀል የሆነ ድምፅ አያጅ ቦታይ በጣም ድጋሚ በሰዓቱ ያናደኛል እና ግን ቆይቼ ሳየው ያስቀኛል እና ድጋሚ ኦሎቨር እንትን ቀርጸዋለሁኝ እና እሱ አንድ ቻሌንጅ ነበረ። እና ኢንተርንሽፕ የመጨረሻ አካባቢ ላይ ስለነበር ብዙም ጊዜ እንትን አላለኝም፣ ጊዜ ብዙም አልፈጀብኝም ነበረ። ከዛ በኋላ ግን አንድ ከባድ ላይፍ በጣም ከባድ የሆነ ሁኔታ ውስጥ ገባሁኝ እና እናቴን ድንገት ያጣሁበት ታይም ነበረ እና ያኔ አይደለም ዩቲዩቡን ይቀጥል ይቀርና በቃ ምንም ነገር ተነስቶ ቀን መጀመር ራሱ በቃ የደበረኝ ጊዜ ነበረ። ለእኔ በጣም ከባድ ጊዜ ስለነበረ ምንም ነገር መስራት አልፈለኩም፣ መቀጠልም አልፈለኩም። በቃ አይ ዋዝ ዲፕረስድ
ግን እግዚአብሔር ይመስገን አብሮኝ የነበሩ ዘመዶች እህት ወንድሞች ጓደኞች ስለነበሩ አትሊስት እንድቀጥል ምክንያት ሆነውኛል። ግን በዩቲዩብን ለመስራትም ከዛ በፊት ስሰራቸው የነበሩ ቪዲዮዎችን ሳያቸው እናቴ በጣም ነው ሰፖርት የምታደርገኝ በነገራችን ላይ የነበረው እና እንትን ድምጿ በደንብ ይሰማኛል እንደዚህ ስሰራ እንደዚህ በይ ጸጉርሽን አስተካኪ እንደዚህ አትናገሪ ቀና በይ ምናምን ትለኛለች እና ያ ድምጾች ሰማቸዋለሁ እና ከዛ ሰው አሁን ብትኖር እኔ እንደዚህ መሆኔ ልጄ እኮ በጣም ስለምትወደኝ አትልም ፕራውድ የምትሆንብኝ ጠንከር ብዬ ተነስቼ ብጀምር ነው እና የተወሰኑ ጊዜዎችን በቃ መጀመር አለብኝ ብዬ ለመጀመር ሶስቴ አራቴ ሞከርኩኝ። ከዛ በኋላ ጀምራለሁ፣ ከዛ ብሬክ አደርጋለሁ፣ ድጋሚ በቃ ይቅር በቃ ብዬ አቆማለሁ፣ በድጋሚ ደግሞ መለሳለሁ፣ ከዛ ጀምራለሁ፣ ከዛ ወይ ደግሞ ባይን ጠርጌ ምናምን መጣና እንደገና ጀምራለሁ። እንደዛ እያደረግኩኝ ያው ማለት መቀጠል የሆነ ሰው የሆነ ሰዓት ላይ የሆነ ዘላለም ልኖር አይደለም እኛ ይመጣ አይደለ የዛ ኖርማል ፕሮሰስ ነው እና ያንን በማሰብ በጣም ክሎዝ የሆነ ሁሉ ጊዜ አብረው የሆነውን ሰው ስታጣ በቃ ይከብዳል። ምንም ነገር ለመቀጠል ይከብዳል። ግን የቆየሁኝ አንዳንድ ነገሮች ነው ፕሮሰስ ነው ቀን በቀን ማስባቸው ነገሮች ሆኑ ሷቢያንስ በርግጥ በትኖር የምትሰራቸው ነገሮች እንዳሉ ሆነው ግን በኖረችበት ሰዓት ታንጀብል የሆኑ የሚታዩ ነገሮችን ሰርታለች። ከዛ በተጨማሪ ደግሞ ለምድር ሊሰሩ የሚችሉ ስድስት ልጆችን ትሳን ሄደችው እና ያንን ፋስበው እሷ ያንን ሰርታ አለፈች። እኔ ደግሞ እሷ ስላለፈች እኔ መስራት ካቆምኩኝ ምድር እሷን ብቻ ሳይሆን እኔንም ጨምራ ነው ማለት ነው የምታጣው የሚለውን ቀስ እያልኩኝ ማሰብ ጀመርኩኝ እና በቃ መቀጠል አለብኝ ህይወት መቀጠል አለባት እሷም ደስ የሚላት ያንን ባደርግ ነው ስኖር ፕራውድ የምትሆንብኝ ያንን ቀጥል ነው ብጥር ነው በቃ ስትሮንግ መሆን አለብኝ የሚለውን ነገር አሰብኩትና ሶ መቀጠል ጀመርኩኝ ማለት ነው። አሁንም በርቀት ቢከብደኝም ነው በየቀኑ የናፈኳት ብነሳም ግን እንድቀጥል እንደውም ምክንያት ሆነኛለች እና አንዱ ቻሌንጅ እሱ ነበረ። በቃ ምንም መስራት አለመፈለግ ነበረኝ እሱ ነበረ። ግን ያው እግዚአብሔር ይመስገን አሁን አምስት እያስባለሁ። አምሶሪ ነፍሳቸውን ይማረው። አምሶሪ ያ ከዛ በኋላ ፐርሲስተንት መሆን አንድ የሆነ እሷ እያለች ምንድን ነበር የምትለኝ መሰለ በሳምንት ውስጥ አንድ ቪዲዮ በቃ ግዴታ ነው ማዘጋጀት አለብኝ እና ካላዘጋጀው በዚህ ሳምንት አላዘጋጀሽም ትለኛለች። ትቆጣኝ ነበረ እና ከዛ በኋላ ግን ደስ አላለኝም። ናት እንደሙድ ብዬ የሆነ በራሴ ስንፍና ማልሰራቸው አሉ። ከዛ ደግሞ ቢዚ መሆንም አለ። እሱ ላይ እንደ የሆነ ሞቲቬትድ መሆን ያስፈልጋል። ሌላው ደግሞ ብቻዬን ነው የምሰራው። አሁን ደርማቶሎጂስት አለ አብሮኝ የሚሰራ ዶክተር ፈይሰል። እሱ ጋር ኮንተንት ለመስራት ሰው እሱ ጋር ሄጄ እኔ ራሴንም ሄጄ ቀልጬ መጥቼ ከዛ በኋላ ራሴ ኤዲት ማደርገው ሌሎች ኮንተንቶችን ማዘጋጀት አለብኝ ራሴን የማዘጋጀው እና ያ ብቻዬን ባይሆን ኖሮ ብዙ መስራት ይችል ነበር ብዬ አስባለሁ። እና እሱም አንዱ ቻሌንጅ ነው። ግን እንዳይቀጥል ምክንያት አይሆንም። እንዳልሽው ነው። አሁን ዩቱብ አሁን ስፔሲፊክሊ ስለ ፕላትፎርሙ ስናወራ መጀመሪያ ስትጀምሪው ሪተርኑ ትንሽ ስለሆነ ትንሽ ይሆናል እና በኋላ ግን በደንብ እያደገ ሲሄድ ራሱ ፕላትፎርሙ ፑሽ ያደርግሻል። ላይክ ኢንሴንቲቮቹም አሉ። ሁለተኛ ደግሞ ኢፌክቱንም ማየት ትጀምሪያለሽ እና ሰውም ኤክስፔክት ያደርግሃል። ያ ያ እና እስኪ ዋናው ብዙ ሰው ይህን ቪዲዮም ሲጀምር በእርግጠኝነት ይህንን ጥያቄ ለመመለስ ለመስማት ብሎ ነው በእርግጠኝነት ላይ የሚችለው እና ዩቲዩብን መስራቱ ምንድን ነው ጥቅሙ? ፋይናንሻሊ ሊሆን ይችላል እና ሌሎች ደግሞ ከእሱ ጋር የተገናኙ ነገሮች ምን ምንድን ናቸው? እስኪ ንገሪኝ አንቺ። ስፔሻሊ መጀመሪያው ጥያቄ ነው። እኔ ማንም ሰው ራሱ ስለ ያማክረኝ ሲል ዩቲዩብ ይከፍላል ነው የመጀመሪያው። ዩቲዩብ ይከፍላል ነው እሱ አንዱ ነው። ዩቲዩብ እንደ ክሬተር ምን ትጠቀማለህ? በመጀመሪያ ቅድም እንዳልኩት ያለምንም መከልከል የምትፈልገውን ሀሳብ
መግለጽ መቻል ራሱ አንዱ ነው። እኔ ደስ ሲለኝ ነበረ ማለት ይሄ በቃ አንድ ኮንተንት አዘጋጅቼ ከዛ በላይ ጨርሼ ልክ ፐብሊሽ ሳደርግ የሆነ ደስ የሚለኝ ነገር አለ። ሳትስፋይድ ሆናለሁ። እሱ በራሱ ነበር እንትን የሚለኝ። ሌላ ደግሞ ከዛ የቆየ ሰዎች የምርም ተጠቅመውበት ኮሜንቶችን ሳይ ኢንፐርሰን ደግሞ ሲያገኙኝ ያ ራሱን የቻለ ሳትስፋክሽን ይሰጠኛል። ከዛ ደግሞ ያው እንደጨረስን የምታውቀው ይመስለኛል ስራ አልነበረም እና ስራ ማግኘት ከባድ ነበረ። ግን በቃ የሆነ ነገር እየሰራው ነው የሚለውን አሁን ላይ በእርግጥ ትንሽ ጊዜ አቆም ያለሁኝ እንጂ በጣም ብዙ ሴቶች በተለይ አረብ ሀገር ያሉ ሴቶች ኢንፐርሰን ያማክሩኛል ያሉበትን ችግር እና ለዛ መፍትሄያቸው ክፍል መሆን ደስ ይላል። ወደ ብሩ ስንመጣ ደግሞ ሞኔታይዜሽን አንዱ ነው። በዩቲዩብ ሞኔታይዝድ ለመሆን ሪኳየርመንቶች አሉ። እንደውም አንድ ቪዲዮ ብትሰራበት እኔ በጣም ነው ደስ የሚለኝ፣ ምክንያቱም ብዙ ሰው ስለሚጠይቅ ከአከፋፈቱ ጀምሮ እንዴት ነው የሚከፈለው ምናምን። ኦልሬዲ ለነገሩ ብዙ ቪዲዮዎች አሉ ይታወቃል። በአንድ ሺህ ሰብስክራይበር ያስፈልግሃል። ከዛ ደግሞ ሞኔታይዝድ ለመሆን 4000 ዋች አወር ያስፈልግሃል። ያንን ካለፍክ በኋላ ስቴፖች አሉ። እሱን እንግዲህ ያ ያ ዋች አወር የምትለዋል ያስባለው። አይ ለብዙ ሰው ይሄን የሚያይ ሰው ጉግል ማድረግ ይችላል ዩቲዩብ ላይ። ግን ስፔሲፊክሊ ሞኔታይዝ ለመሆን ሞኔታይዜሽን በራሱ ከዩቲዩብ ጋር ያለ ፓርትነርሺፕ ነው። ከዛ ቻናል ላይ እንደ ኮንተንት ክሪኤተር አክኖሌጅ እንዲያደርግ እና ደግሞ ዩቲዩብ ላይ ማስታወቂያ የሚያስነግሩ ብዙ ካምፓኒዎች አሉ እና እነዛ ካምፓኒዎች መጥተው ሲያሰሩ ያንን ማስታወቂያ እዛ ክሪኤተር ቻናል ላይ ሲያስለቅቅ 60-40 ይሁን 30-70 ይሁን ብቻ ሪሌሽን አለው። በዛ ሪሌሽን እነሱ የተወሰነውን ሼር ወስደው ያዛን ማስታወቂያ ፕራይስ ቻናል ላይ ስለተዋወቀ ለዛ ቻናል ኦነር ይሰጣሉ። ግን 45% እነሱ ይወስዳሉ፣ 55%ን ክሪኤተሩ ይወስዳል። ያ ግን ሞኔታይዜሽን ፕላትፎርም ውስጥ ለመግባት ሚኒመም ሪኳየርመንት አለ። ያኛው ነው 4000 ዎች አወሩ ሰዓት ነው። 4000 ሰዓት የታየ ባለፉት 365 ቀናት ውስጥ የታየ 4000 ሰዓት ያስፈልጋል እና 1000 ሰብስክራይበር ያስፈልጋል። እና ደግሞ ከኢትዮጵያ ውጪ ነው አይደል ክሬት ሞኔታይዜሽን የሚቻለው? ኢትዮጵያ? አዎ የሚቻለው። አዎ ኢትዮጵያ ውስጥ ያለ ሰው ላይክ ክሎዝ የሆነ ሰው ያስፈልገዋል። ብዙ ቻናል ያንቺ የት ነው ክሬት የተደረገው? እንትን እኮ ነው ጀስት ሎኬሽን መቀየር እኮ ነው። ኦኬ። እና እንትን ስታደርግ ኢቨን ይሄ ምንድን ነው ስቱዲዮንም ምንድን ነው የሚባለው ምን ስቱዲዮ ነው ብቻ እሱ ላይ አደለ ዩቲዩብ ስቱዲዮ ላይ ከዛ ልክ ሞኔታይዜሽን የሚለውን ስትነካ አሁን ያለህበት ሎኬሽን እንትን አደለም ይልሃል። ሎኬሽን ቀይር ይልሃል። በቃ ገብተህ ትቀይራለህ። ራስ ወይ ሴት አድርገዋለህ ወይ ኬንያ ምናምን ያደርጉታል። ከዛ ጀስት ማንም ሰው እዚህ ሆኖ መጠበቅ ይችላል። ከዛ ልክ እዛ ደረጃ ላይ ስትደርስ 1000 ሰብስክራይበር ደርሶ 4000 ዋች አወር ደርሶ እንትን ሲል ሲደርስ ኖቲፋይ እንዲያደርጉ ማድረግ ትችላለህ። ግን እዚህ ጋር ዋናው ነገር እኔ የሚመስለኝ ጀስት የጀመርክበትን ትክክለኛ ምክንያት ማወቅ ይመስለኛል። ያን ለሞኔታይዝድ ሆኜ የሚለውን ማሰብ ትንሽ በህልዙ ማለት ጥሩ በቃ የተለየ ነገር ካሰራህ ሊከብድ ይችላል። አሁን ኢንተርቴንመንት ምናምን ቢሆን ፕሮሚሲንግ ሊሆን ይችላል። ግን ይህንን የተወሰነ ሰው አይቶ ለምን 10 ሰው አይሆንም 10 ሰው አይቶ ይጠቀማል የሚለውን አስበህ ስትጀምር እንድትቀጥል ምክንያት ይሆናል። አሁን አንተ ቪዲዮዎች ሜዲካል ስኩል የሚማሩ የጨረሱ 1 ሰው ለምን አይሆንም አይቶት ተጠቅሟል። ያ ራሱ በቃ ደስ ይልሃል፣ እንድትቀጥል ምክንያት ይሆናል። እና ያንን አይተህ መጀመር ነው እንጂ አለበለዚያ በጣም ዲስከሬጂንግ ነው። በተለይ ብዙ ኢንቨስት አድርገህበት ኤክስፔክት አድርገህ ከዛ ስታየው አሁንም ያን ያህል ቻወርህ 1000 ራሱ ሳይገባ ሲቀር ምናምን ዲስከሬጅ ልትሆን ትችላለህ። እና ከዛ መጀመር በቃ ፐርሲስተንት መሆን የሆነ ሰዓት ላይ ይሆናል ብሎ አምኖ መቀጠል እና ያ ይመስለኛል ሞር አስፈላጊ የሚሆነው። መስራት ላይ ያው መስራትን የሚያስብ ሰው ካለ
እንጂ ብዙ ሐኪሞች እኮ ይጀምሩና ከዛ በቃ ዲስካሬጅ ይሆናሉ። የመጀመሪያ ላይ ቪው እኔ ምን 100 ቪው ራሱ ሲገባ በቃ በጣም ሰለብሬት ነበር ማረገው፣ ደስ ነበር። ምን 100 ሰው አየልኝ ምናምን በላይ ነበር። አሁን አጠቃላይ ከአንድ ሚሊዮን ቪው በላይ ነው ያለው ማለት ቶታሉ ማለት ነው። እና ያንን ማሰብ የሚሻል ይመስለኛል ለመቀጠል ፐርሲስተንት መሆን። ናይስ ናይስ። 1 ሚሊዮን ቪው አልሽኝ እና ያው ቁጥሩን ከጀመርሽው አይቀር ታዲያ ኢንካሙስ እንዴት ነው? ኢንካሙ እንዴት መሰለ ካልኩሌት የሚደረገው ፐር ታውዘንድ ነው። ምንድን ነው የሆነ ፐር 1000 ቪው። ስለዚህ እንደ ቪዲዮ ይለያያል። ለምሳሌ አንድ ቪዲዮ ረዘም ያለ ከሆነ ፐር ታውዘንድ ያለው የዶላር መጠን ሜቢ $2 ሊሆን ይችላል፣ $3 ሊሆን ይችላል፣ አንድም ሊሆን ይችላል፣ ከአንድ በታችም ሊሆን ይችላል። አጭር ከሆነ አጫጭር ቪዲዮዎች በብዛት መሀል ላይ የምታስገባቸው በራስ የምታስገባቸው አሁን ምናልባት ቪዲዮዎች ላይ አይተች ከሆነ ብሬክ ብሬኮች አሉ አደለ? በራሳቸው የሚያስገባ እሱ ያ ክሬተሩ ራሱ ነው የሚያስገባው። እና ያንን ብሬክ ለማስገባት ረዘም ያለ ቪዲዮ ቢሆን ሞር ይመረጣል። እና ግን ያው ረዘም ያለ ሲባል ሰው ደግሞ ማየት መቻል ስላለበት ጥሩ የሆነ ቪዲዮ ሰው ቁጭ ብሎ ረዘም ያለ ሰዓት እንዲያዩ የሚያደርግ ቪዲዮዎችን መስራት እሱ አሪፍ ነው። እና ስለ ፔመንቱ ስናወራ እንደዛ ነው። ፐር 1000 ከአንድ ዶላር ጀምሮ ወይም ከዛ በታች ሊሆን ይችላል፣ ብቻ ሁለትም ሶስትም ሊሆን ይችላል። እንደዛ በአንድ ሺህ ቪው $3 $2 በአቬሬጅ ይሄኛው ያው ሴክተሩ የኔ አሁን አቨሬጅ አንድ ነው። አብዛኛው የኔ ቪዲዮዎች ፐር ታውዘንድ $1 ናቸው አቨሬጅ ማለት ነው ሳስበው። እንደዚህ አሁን 30 ሚኒት ለ30 ደቂቃ ያህል ቪዲዮዎችን ሰርተው ብዙ ቪው ያላቸው ሰዎች ምናልባት ብዙ ይሆናል ብዬ አስባለሁ። ስለዚህ አሁን 10 ደቂቃ ላለው ቪዲዮ በአቨሬጅ 1000 ቢታይ $1 ነው ማለት ነው ያደር። ስለዚህ ኢን ሚሊየንስ ሲሆን ነው ነገር ይው ያደገ ያደገው ማለት ነው። በደንብ እንደ እንትን የምትይዘው እንደ በቃ ኢንካም ብለህ የምትይዘው ሰዎች አሁን የላይፋቸው ራሱ በቃ መደበኛ ስራቸው አድርገው ይዙታል። ያ ዩቲዩብን በደንብ አድርገው እንደዛ የሚተዳደሩበት ኢቭን በጣም ሪች የሆኑበት አሉ። ግን እነሱ እንዳልኩ ነው ሚሊየንስ ቪዎች ሲሆኑ ነው። ከዛ በተጨማሪ ግን የሚጠቅመው እኔ ማስበው እንደ ከሞኔታይዜሽኑ በተጨማሪ የኦልሬዲ የሚታወቅ ስለሆነ ክሬደብል ስለሆነ ሐኪሞች ስለሆኑ ያሉበት ማስታወቂያዎችን መስራት ይቻላል። አሁን ለምሳሌ ለህብረተሰቡ የሚጠቅሙ ሆስፒታል ሊሆን ይችላል ኢንስቲትዩሽኖችን አሁን እየተጠቀምኩበት አይደለም በእርግጥ ግን ለወደፊት ያንን እንደ አንድ ረቨኑ እንትን አማራጭ ምን ይዘው ይመስለኛል። ኤግዛክትሊ እዚሁ ጋር ላይክ እኔ ፊዚሽያን ሆኜ እስፔሻሊ ሜዲካል ኮንተንቶቹን ሳወራ ብዙ ሰውም ጋር ያለ ጥያቄ ይመስለኛል። እና ሜዲካል ኮንተንት አንዳንዴ ከአስተማሪዎቻችንም እንደምናየው ሆል ፒክቸርን አንደርስታንድ ካላደረግሽው ተመዘው የሚወጡ ነገሮች እንትን ያደርጋሉ አይደለ? ሚስሊድ የማድረግ እድል ሊኖራቸው ይችላል ሰዎች። እና የሚሰማው ደግሞ ፐብሊክ ላይክ በዛ ሆል ፒክቸር ላይ ይረዳ ይችላል። አሁን ብዙ ጊዜ አያለው ዩቲዩብ ላይ ምናምን እነዚህ 10 ነገሮች 5 ነገሮች ተብሎ ሲሰሩ የሆነ ያን ሆሊስቲክ የሆነውን የሜዲካል ፓኬጅ ኮምፖነንት ያጣሉ ብዬ አምናለሁ። እና አይ ኦልዌይስ ስትራግል እንደዚህ አይነት ኮንተንት ዝም ብዬ ስሰራ አንዳንዴ ባላንስ ለማድረግ ላይክ ሚስሊድ ሳታረጊያቸው የሚጠቅማቸውንም ኢንፎርሜሽን ለመስጠት ያለው ነገር ባላንስ ለማድረግ እንትን እላለሁ። እና እንዴት ነው ያንቺ ቶት ፕሮሰስ እሱ ላይ? ያ በጣም ጥሩ እንትን ነው ያነሳው። እኔ አሁን አንዳንድ ቶፒኮች ሰው ልክ ክሊከብል እንዲሆን ፈጥኖ ክሊክ እንዲያደርጋቸው ይህንን ካላደረገ ሞት አለ አይነት እንደዛ አይነት ነገሮች ያው በዛ ጥግ ባይሄድም ግን እንደዛ አይነት ብቻ ካቺ መሆን አለበት ነው። ያንን ለማድረግ ግዴታ ሚስሊድ ማድረግ አለበት ተብሎ መታሰብ የለበትም። ኢንተረስቲንግ ሆኖ ሰው እንዲያየው የሚያደርግ ሆኖ ግን ስቲል ከቶፒኩ ያልወጣ ትክክል ያልሆነ መልእክትን ማስተላለፍ የሚለውን ሀሳብ ማሰብ ነው የሚሻለው። እያንዳንዱ ሰው ያንን ቪዲዮ ሲያየው ለእኔ ብሎ እንዲያየው ማለት ነው። ሰው
ሰብሰብ ብሎ በግሩፕ አይደለም ያየው፣ ፐርሰናል ለአንድ ሰው ነው የምሰራው የሚለውን ማሰብ ይሻል ይመስለኛል። እና የኔ እንትኖችም እንደዛ ናቸው። አሁን የምታረግዥባት የተመረጠ ቀን የቱ ነው ብል አሁን ይሻላል ወይስ የሚረገዝበት ቀኖች ብል፣ ሰው አንድ ሴት እዛ ላይ እያየች ኦኬ ብላ ክሊክ የምታደርገው እሷን የሚነካት ነገር ሲሆን ነው። እና እንደዚህ አይነት ነገሮችን እንደ ሰፖርት የሚያደርገኝ ወንድሜም አለ። እሱ እንደዚህ አይነት ነገሮች ላይ ሀሳብ ይሰጠኛል በብዛት። እና ኢንዲቪጁዋላይዝ አድርጎ ማሰብ ነው የሚሻለው እንትን ለማድረግ ሰውን ለመሳብ። ግን ከርዕስና ከቶፒክ ከሚስሊድ የሚያደርግ ነገር ባትሰራው ይሻላል። ማለት ያንን ከማድረግ ለምን ሲጀምር ጀመርከው? ከዛ በኋላ መጀመሪያ የጀመርክበትን ምክንያት ማሰብ ነው ያልኩትም ለዛ ነው። የሆነ ሰውን አይቶ ይጠቀማል በሚል ጀምረህ ከዛ በኋላ የሌለ እሱን ነው የምልሽ። ብዙ ሰው ላይክ እኔንም ጨምሮ አንቺም አይ ቲንክ እና ሁላችንም በፊዚሽያን ኢንተግሪቲያችን አይደንቲቲ ኢንተግሪቲ ላይ እንትን አንልም አንደራደርም። እና ግን ያ ፕላትፎርሙ ሲገቡ አሁን እንዳልሹ ኢምፕሬሽን ክሊክ ትሩ ሬት ነው የሚሉት አይደል? ኢምፕሬሽን ፈጥሮ ሰው ክሊክ እንዲያደርግ የሚያደርገው ይሄ የዩቲዩብ አልጎሪዝም በዚህ ዓመት ላይ ስፔሲፊክሊ የሚያየው ሁለት ፓራሜትሮች ነው ይላል፣ ለሰው ሪከመንድ እንዲያደርገው ቻናሉን። እና ያንን እንትን ለማድረግ ተንብኔሉ ላይ ብዙ አይነት ነገር ለእሱ ብቻ ኮርስ አለ። እኔ እያየሁት ነበር የሆነ ጊዜ ለእሱ ብቻ ኮርስ አለው ዩቲዩብ ላይ። እና ያንን ባላንስ ማድረጉ ሁሌ ስትራግል ነው። ግን አሁን ፊዚሽያኖችም እዚሁ ሲገቡ ዩቲዩብ ሆኖ ዛሬ አነሳ ነው እንጂ ስለ ዩቲዩብ ሞኔታይዘብል የሆኑ ያው አንቺንም ጠይቅሻለሁ ቆይ በኋላ እያልኩኝ ነበር። ሞኔታይዘብል የሆኑ ለፊዚሽያኖች የተዘጋጁ ብዙ እንትኖች አሉ፣ ነገሮች አሉ። ለምሳሌ አሁን ይሄ ዩቲዩብ ያለበት እንትን ፓሲቭ ኢንካም ነው ጀነሬት የሚያደርገው። አንቺ ዛሬ ሰራሽው የዛሬ ዓመትም ቪዲዮ ጀነሬት ያደርጋል። ያ የዛ አይነት ለምሳሌ ኦዲዮ ቡክ ሊሆን ይችላል፣ ኢቡክ ሊሆን ይችላል፣ መጽሐፍ። ኢቡክ አሁን ዛሬ ቢሰራ ሞኔታይዝ ይደረጋል። 1000 ሰው በዚህ ዓመት ከገዛ የዛሬ ዓመት ሁለት ኢቡክ አይቀየርም፣ ራሱ ነው። ቪዲዮም እንደዛ ነው። ኮርሶች ሊሆኑ ይችላሉ። አሁን ኮርሱን አይ ቲንክ እንዲሁም ጊዜ ካለሽ አንድ የሆነ ሰዓት ላይ መስራታችን አይቀርም ከአንቺ ጋር ኮርሶች። አሁን ኮርስ እኛ ሀገር አልተለመደም። አሁን ለእኛ አሁን ጥሩነቱ አድቫንቴጃችን ላይክ ቴክኖሎጂ ሬልም ውስጥ የኢንተርኔት ፔኔትሬሽኑም አሁን ገና እየመጣ ስለሆነ ላይክ ኮፒ ልናደርግባቸው የምንችላቸው ሶሳይቲዎች አሉ። ከተረዳሽ ለምሳሌ አሁን ኢትዮጵያ ሰክሰስፉል የሆኑ ነገሮች ራይድኒው ምን አሉ ብዙ ሪሰንትሊ ከውጭ የመጡ በኢንተርኔት ፔኔትሬሽኑ ምክንያት የተነሱ እና በዛም ረገድ ሜዲካል ኮንተንት ክሪኤተሮች አንቺ እንዳልሹ ማይክ አለ፣ ዶክተር አሊ አብዳል አለ የኔ ፌቨራይት አሉ ብዙ። እነሱ ያደረጓቸውን ኮርሶቻቸው ብቻ በደንብ ነው የሚሄዱት ሰው እየጠቀሙ ሜዲካል ኮንተንት ኢንቴግሪቲውንም ሳያጣ ግን ቴክኖሎጂውን ሌቭሬጅ ማድረግ ማለት ነው። ስለዚህ ይሄን የሚያይም ፊዚሽያንም ይሁን ሜዲካል ስቱደንት በዛ ረገ እነ ዶክተር ነጂብ አሁን ክሬተሮች ናቸው። የሚገርምሽ ቴሬራቸው ቤዚ ያደረገው እዛ ላይ ነው እና እንደዛ ዋይድን አድርገው እንዲያዩትም ነው። እሺ፣ እና እንደ ኮንተንት ክሪኤተር ዋት አር ዩር ፕላንስ? አንደኛ የአንቺ ኬሪየር ፕላን ምንድን ነው? ሁለተኛ ደግሞ ዋት አር ዩር ፕላንስ ፎር ደ ቻናል? ለዩቲዩብ ቻናሉ እንትን ቢሆን ደስ ይለኛል። ማለት እንደ ሜዲካል ሚዲያ ትልቅ ራሱን የቻለ ሄልት ሪሌትድ የሆኑ ኢሾች ሁሉ የሚዳሰሱበት ቢሆን ደስ ይለኛል። አንድ የጤና እክልን ብቻ አንስተን የምንወያይበት ሳይሆን ሆለስቲክ የሆነ ለምሳሌ አሁን ኢቨን ኢንተርቴንመንት ድራማዎች በውጭ ሀገሮች ብዙ ሜዲካል ሲሪሶች አሉ፣ የሜዲካል ሙቪ የሆኑ ሕክምና ነክ ሙቪዎች አሉ። እኛ ሀገር ላይ እንደው የምናያቸው አንዳንድ ቦታ ላይ እንኳን የሚገቡ ቢሆኑ እንዲህ ሕክምና የሚያቅሰው ኮንሰልት አያደርጉም እንዲህ ብለን የሆነ ስቅጥጥ የምንልባቸውን የቪዲዮ እንትኖች እናያለን አይደል? እንደዛ ያንን እንትን ከማድረግ ምንድነው ይሄ ልክ አይደለም ብለን ከማውጣት በተጨማሪ ሰው በእኛ በኩል ምን ማድረግ እንችላለን? ለምሳሌ እንደዚህ አይነት ሙቪዎችን ማሰብ እና ትክክለኛ የሆነውን የፊዚሻኑን ኑሮ የሚያሳይ
ተማሪዎችን ሁኔታ የሚያሳይ አጠቃላይ ታካሚውንም የሚያሳይ እንደዚህ አይነት ተከታታይ የሆነ ሙቪ ማነው ፊልም ቢዝ አንድ እንደ ጤና ሰብ አንድ ኢንተርቴንመንት ዋይዝ አንድ ማስበው ነገር ነው። ኢንተርቪዎችን ማድረግ ያው እንዳልኩ አንድ ጤና ክልን ብቻ ይዞ ሳይሆን ከላይፍ ኤክስፒሪየንስ ሰዎች የሆነ ነገር የሰሩ ሲሆኑ ከነሱ እንማራለን። በብዛት አሁን እኛ የለመድነው የሆነ ሰው ይኖራል፣ ከዛ በኋላ ልክ ሲያርፍ በቃ የምድር ኑሮውን ሲጨርስ ይህን ሰራ ብለን ስለ እሱ እናወራለን። እያለ ግን እሱ ራሱ በራሱ የሚናገርበት ቢሆን ብዙ ሰዎች ይማራሉ። እና ኢንተርቪዎችን በአጠቃላይ ብዙ በሕክምና ነክ የሆኑ ኮንተንቶችን የያዘ ሜዲካል ሚዲያ ቢሆን ብዬ አስባለሁ። እንግዲህ ማሰብ ይቻል የለ ሳካሆነ ጊዜ እና ቢሆን ያንን ነው ማስበው። በተጨማሪም ደግሞ ሪሰርች እኛ ሀገር አሁን ብዙ በቃ ሪሰርች ኦልሞስት የለም ማለት ይቻላል። ሁልጊዜ ከውጭ ነው የምናየው፣ ከውጭ ነው የምናመጣው። ከዛ በኋላ ሪፈረንሳችንም የነሱ ነው የሚሆነው፣ በእነሱ ሰው በተጠና ነገር ማለት ነው። ግን ሪሰርቾች ላይ በግሩፕ አብረን ሆነን የምንሳተፍበት እና ደግሞ ያንን ደግሞ ለሰዎች የምናሳይበት ቢሆን ብዬ ማስባለሁኝ። ያ አንድ ማስበው ነገር ነው። እንግዲህ ምን ይመስላል? እና ከእንትኑ ከምንድን ነው ከዩቲዩብ ቪዲዮዎችን ከመስራት ተጨማሪ ደግሞ ኮንሰልቴሽን ብንጀምር ብዬ አስባለሁ። በተለይ ደግሞ ለሴቶች አሁን በብዛት እኔ ማነሳቸው ኢሹዎች የሴቶች ስለሆኑ ሊሆን ይችላል። የሚያናግሩኝም ሴቶች ናቸው። ያሉበት ሁኔታ በጣም በቃ ሰው የሚያስፈልጋቸው ናቸው። እነሱ ፕሪፈር የሚያደርጉት በብዛት ሴቶች ሐኪሞችን ነው። እና ብዙ ሴቶች ሐኪሞች አሉ። እና ሴቶች ሐኪሞች ለሴቶች እና ለልጆቻቸው ለህፃናት ልጆች የተዘጋጀ የሆነ ኮንሰልት የሚያደርጉበት ፕላትፎርም ሊሆን ይችላል፣ ስልክ ሊሆን ይችላል። ብቻ አይዶንት ኖ በዛ መልክ በደንብ ኦርጋናይዝድ የሆነ ነገር ብንሰራ። አሁን የሆነ ትንሽ ቤግ የሆነ ነገር ነው የሚታየኝ፣ ክሊር ሆኜ እንትን አለለም። ግን ያንን አስበዋለሁ። ምናልባት በእኔ ላይፍ ታይም አቺቭ አደርገዋለሁ። እኔ ደግሞ ካላረኩት፣ እኔ ካለፍኩ በኋላ ሌላ ሰው ተተክቶ አቺቭ ያደርገዋል። እንዲሳካልሽም ምኞቴ ነው። ከዛ ባለፈ እዚህ ጋር አሁን ለምሳሌ ዳይሬክት ፔሸንት ኬር አለ፣ የለመድ ነው የምናውቀው። እና አንድ ሰው ኢንድጎሉ እኛ ሂፖክራቲክ ኦዛችንንም ስንወስድ ኢንድጎሉ ማከም ነው አይደል? እና ግን በዚህ ዘመን ደግሞ ብዙ ሰው ጋር ልትደርሽ የምትሽበት ለምሳሌ አንቺ በአንድ በአስር ደቂቃ ቪዲዮ የሶሳይቲውን የሆነ ነገር ላይ ያለውን ሄልዝ ሪሌትድ የሆነ አዌርነስ በሆነ ፐርሰንት ከፍ ማድረግ መቻለሽ ኢምፓክቱ በጣም ሲግኒፊካንት ነው። ለምሳሌ ብዙ ዓመት 50 ዓመት 30 ዓመት አክመሽ 30 ሺህ ሰው ጋር 40 ሺህ ሰው ጋር ልትደርሽ ትችያለሽ አይደል? ያንንም ያክል ሰው ደግሞ መድረስ ትችያለሽ። አሁንም ያንን ድሮፕ አድርጎ መተው ሳይሆን ብቻ ሁለቱንም ማስኬድ ይቻላል። በዚህኛውም አሁን ለምሳሌ ኢትዮጵያ ውስጥ በደንብ የሚሮጥ ሰው ላታይ ትችያለሽ። ጠዋት ኤክሰርሳይዝ የሚያደርግ ሰው ኦር በጤናው ረገድ ኮንሽስ ሆኖ ስለሚጠጣ ውሃ፣ ስለ ስሊፒንግ ሳይክሉ፣ ስለሚተኛበት ሰዓት ብዛት ኦር ደግሞ ብቻ ሄልዝ ሪሌትድ የሆነ ነገር ላይ ብዙ ኮንሽስ የሆነ ሰው ላታገኝ ትችላለች። ያ ደግሞ በሆስፒታሎች ላይ በምታወጪው ብር ይገለጻል። የሰው አለማወቅ፣ ያን ኢንፎርሜሽን አለማወቁ ነገ በሽተኛ ሆኖ ይመጣል። ያንን የሶሳይታል ሄልዝ አዌርነሱን ከፍ ማድረጉ የሆስፒታሎቹን ቁጥር ይቀንሰዋል። ፊዚሽያን ሆኖ ሌላ ኦልተርኔቲቭ የሆነ እንደ ሳይድ ሀስልም ሊሆን ይችላል እንደ ኦልተርኔቲቭ ኬሪየርም ሊሆን ይችላል። አስቦ ይህንን ነገር ለሚገባ ሰው ከአንቺ አሁን ካለሽ ኤክስፒሪየንስ እና ባክግራውንድ ይህን ተጠቅም ያለሁኝ ይህን አይቻለሁኝ እና ይህን አድቫይዝ አደርጋለሁ የምትዩ ካለ ለሜዲካል ስቱደንቶች ለፊዚሽያን በጣም ነው አድቫይዝ የማደርገው። ማለት እኔ ቅድም እንዳልኩ ሕክምናን ያልተማሩ ሰዎች ወጥተው የሆነ ነገር አንብበው ይህንን አድርጉ ብለው ለሰዎች እየተናገሩ ባሉበት ጊዜ ብዙ ኤክስፔክት የምናደርገው ከሐኪሞች ነው። እንዳልነው ሞር ፕሪቬንሽን ላይ ብንሰራ የተሻለ ነው አይደለ? ሰዎች ቀድመው ያንን ቢያውቁ
ወደ ህክምና ቦታ ሄደው ከዛ በኋላ ስለ ገንዘብ ማውጣት ብዙ አብሮ ተያይዞ የሚመጡ ነገሮች አሉ። ጊዜን ማባከን፣ ገንዘብን ማባከን እና ያንን ማድረግ የምንችለው ደግሞ ቀድመን ማስተማር ስንችል ነው። ያዛ ኃላፊነት ደግሞ የማን ነው? የጤና ባለሙያዎች ነው። ትክክለኛ የሆነውን ካላቸው እውቀት ከኤክስፒሪየንስ ለሰዎች ሼር የሚያደርጉበት ነው። ከዛ አንግል ሁሉም ሰው የሚሰጠው የሆነ ነገር ይኖረዋል። ማንም መቼም ሁሉም ሰው ሚዲያ ላይ ወጥቶ የመናገር ምቾት ላይኖረው ይችላል። ግን እንደዚህ አይነት ፍላጎት ያላቸው ሰዎች ግን ቢጀምሩ እኔ በጣም እደግፋለሁ። እንደውም አንዳንድ ጊዜ አንዳንድ ሰዎችን አናግራለሁ። አሁን ያለኝ ኮንታክትም ዝቅተኛ ስለሆነ ብዙ ሰዎችን ማግኘት እና ማናገር አልችልም እንጂ ቀደኛ ከሆኑና መስራት የሚፈልጉ ከሆነ እና ያላቸው የሰው ቁጥር ዝቅተኛ ከሆነ ግን ደግሞ ብዙ ሰው ጋር መድረስ የሚፈልጉ ከሆነ እኔ ቻናል ላይ መጥተው እንዲሰሩ በጣም ኢንቫይት አደርጋለሁ። በዛ ውስጥ የራሳቸውን አንድ የተወሰነ ኢንካምም ጀነሬት ማድረግ ስለሚችሉ ያንን በጣም እንደውም በዚች አጋጣሚ ቪዲዮ የሚያዩትም እና ባለሙያዎች ካሉ አፕላይ ማድረግ ይቻላል እና ያንን በጣም ደግፋለሁ። ግን ለመጀመር ቅድምም አውርተናል በቃ ቅድመ ሁኔታ ይሄን ከሆነልኝ ምናምን ፐርፌክሽን በፐርፌክት የሆነ ሁኔታ ፍጹም በሆነ ሁኔታ መጀመር ነው የምፈልገው። ግን ያንን እንግዲህ ላይሆን ይችላል። ግን እስከ ባለን አሁን ላይ ባለን ነገር ጀምረን ከዛ በፕሮሰስ ውስጥ ያሻሻል ነው እንሄዳለን እና ብዙ ኤክስፔክት እናደርጋለን። በሁሉም ሳይድ ኤክስፔክት እናደርጋለን እና ሰዎች እንዲሳተፉ በጣም ደግፋለሁ። በሚዲያው ላይ ማለት ነው። ስለዚህ ሚዲያ ላይ ስለሆነ በደንብ ፎከስ ያደረኩት ግን ኤክስትራ የሆኑ ብቻ አውት ኦፍ ዘ ቦክስ የሆነ ውስን የሆነችን ችብለን አጥና ግባ ብላ ተኛ የሚለውን ብቻ አስበን ስለነበር የመጣ ነው። ሌላ ነገር ማሰብ እንደ ትልቅ ነገር ይታየናል። ግን ከዛ ዘለል ብለን ብዙ ነገር መስራት እንደምንችል፣ ሪሰርቾችን መስራት እንደምንችል ያንን ማሰብ ብንችል ይሄ ለራሴም ነው ጥሩ የሆነ ነገር አፍታም ጥሩ ነገር መስራት እንችላለን። ስለ ህልስ ለጤና ስርዓቱም የተሻለ ነገር ማበርከት እንችል ይመስለኛል። እኛ ሀገር መጀመሪያ ስንጀምር እኮ እነዚህ ታሪኮችን ምናምን ስታይ ጥሩ የሆነ ህልስ ሲስተም ነበረ። አሁን ላይ ብዙ ኮምፕሌን የምናደርግባቸው ነገሮች አሉ። ግን ጀስት ኮምፕሌነር ብቻ ሆነን ነው የቀረነው። ሶ ማን ነው ኃላፊነቱን የሚወስደው ለማስተካከል? እኛ ነው። እና ወደ አክሽን መሄድ ያስፈልጋል። ናይስ። እኔም የሚገርምሽ ኢቨን ይህን ዩቲዩብ ሲጀምር የፊዚሽያን ሃምብልነስ አለ። ለምሳሌ ወጥቶ ካሜራ ላይ መናገሩ መጽሐፉ ማለት ስትጽፊም ወይ ደግሞ እዩኝ ማለት አንፈልግም። ካልቸሩም አይገፋፋም። ላይክ አሁን ለምሳሌ ካየሽ ሜድ ስኩል ውስጥ የምናደንቃቸው ሲኒየሮች የምናደንቃቸው ሬዚደንቶች ልታይ የማይሉትን ነው እና ገባሽ አባባል ያን እንትን ስለሚል ያንን ብዙ ውስጣችን ውስጥ እንደ ጥሩ ካራክተር ሆኗል። ጥሩ እኮ ነው፣ ችግር የለውም። ግን ደግሞ በዚህ ዘመን ላይክ ኢንተርኔት ላይ ቪዚቢሊቲያችንን መጨመር መቻል አለብን። ያንን በምሳሌ ላስረዳ። ለምሳሌ አሁን አንቺ አይምሮ ውስጥ ኢትዮጵያዊ ኦርቶፔዲክ ሰርጅን ቢባል አይምሮ ውስጥ የሚመጣ ሰው አለ በእርግጠኝነት፣ ፌስቡክ ላይ ባለው ነገር ምናምን ያ ሰው ለምንድን ነው? ኦር ደግሞ ካርዲዮቶራሲክ ሰርጅን ብቲ ኦር ፔዲያትሪሽያን ብቲ ሐኪም ላይ ስለሚጽፉ ብቻ በመጽሐፍ ብቻ የነዛ ሰዎች ቪዚቢሊቲ ጨምሯል። ፔዲያትሪሽያንን ስለሌለ አይደለም፣ ኦርቶፔዲክ ሰርጅን ስለሌለ አይደለም። ግን በዚህ ዘመን ቪዚቢሊቲሽን የምትጨምሪው ድሮ በምንድን ነው በሰው ሲናገር ምስክርነት እየሰጠ ነው እንትና ዶክተር ጋር ምናምን የሚባለው። አሁን ያንን ቴምፕሌት ይዘን ያኛው ካልሆነ አንልም፣ ያኛው ይሁን። ግን ደግሞ ዘመኑ ደግሞ ያመጣውን ነገር መጠቀም ኢትስ ጉድ ቲንግ እና ሾው ዩር ወርክ ይላል። እኔ የጀመርኩበት ኢንተርኔት ቪዲዮ የጀመርኩበት መጽሐፍ የኦስተን ክሊዮን ይሄ መጽሐፍ ነው። ኤቭሪባዲ ሃዝ ቱ ሾው ዴር ወርክ። ገባሽ? ስቶሪያቸውን ሊሆን ይችላል፣ ስራቸውን ሊሆን ይችላል። ብቻ ዊ ሃቭ ቱ ሾው አወር ወርክ። ያኛው የኔ ደግሞ ፐርስፔክቲቭ ነው። ያ በጣም ልክ ነው። ሰዎች ያሉት እኮ እንትን ነው፣ በቃ አሁን ሰው ያለው የት ነው ብለህ ስታስብ ሰዎችን የምታገኝበት ሚንስ አይደለም የምትፈልገው። ድሮ የዞሩ በመለጠፍ በሬዲዮ በቴሌቪዥን እና ምን አለ፣ አሁን ደግሞ ሶሻል ሚዲያ ላይ ሰዎች ካሉ ከእነሱ ጋር እንግዲህ ለመገናኘት
መጠቀም ያስፈልጋል እነዚህን ፕላትፎርሞች። ናይስ ናይስ። ከመጨረሴ በፊት ሁለት ጥያቄ አለኝ። አንደኛ ሊንክዲን የምትጠቀሚ ከሆነ ወይ ደግሞ የምትገኝበት የሶሻል ሚዲያ አካውንት ካለ ሼር ባረግ ችግር አለው ወይ? እዚህ ቪዲዮ ላይ ዲስክሪፕሽን ላይ ላስቀምጥላቸው። በደስታ በጣም ደስ ይለኛል። ዩቲዩብንም ሊንክዲንም ሼር ብታደረግ ደስ ይለኛል። የገቡ እንዲያዩ ኢንቫይት አደርጋለሁ። እንደሚጠቀሙበት ተስፋ አደርጋለሁኝ። ናይስ ናይስ። ላይክ ይሄ ቲዮሬቲካል የሆነውንም ነገር ሞር ፕሩቭ ለማድረግ ቻናሏን ገብታችሁ እንድታዩት። ሁለተኛ ደግሞ ስፔሲፊክሊ ደግሞ እሷን ኦኬ፣ ይሄን እንዴት አደረግሽው፣ ይሄን መጀመር እፈልጋለሁ። አሁን ያወራነው ነገር ሞስት ኦፍ ዘ ግራውንድን ይሸፍናል ብዬ አምናለሁ፣ ግን ሊትል ቴክኒካል ዲቴይሎች ካሉ ኦር ደግሞ እንደዚህ ፊሎሶፊካል የሆነው ነገር ደግሞ እንዴት ልጀምር፣ ለምን ጀምራለሁ ምናምን የሚሉት ነገሮችም ላይ ካሉ ዳይሬክትሊ መጻፍ ከፈለጋችሁም ዲስክሪፕሽን ላይ አስቀምጠዋለሁ ኮንታክቷን። ከዛ ግን የመጨረሻ ጥያቄ ያው ታውቂያለሽ፣ ሶሻል ሚዲያ ምንድን ነው በሁለት በኩል የተሳለ ጎራዴ ነው ይባላል። እና አሁን ኢቨን ችግሩ ከመብዛቱ የተነሳ ደግሞ ዲጂታል ሚኒማሊዝም የሚባል አዲስ እንትን ነው ብላ ሶሉሽን፣ ሰው ዲጂታሊ ሚኒማሊስቲክ መሆን አለበት የሚል እየመጡ ያሉ ፊሎሶፊካል የሆኑ እንትኖች አሉ። እና ጉዳቶቹንስ ላይክ አሁን ሶሻል ሚዲያ ላይ እዚህ ላይ የሚጠቀመው ሰው እንደ አልቲሜት እንትን እንዳያየውም ያን ኢምፕሬሽን እንዳንጥል ዩ ሃቭ ቱ ዋች አውት ፎር ዲስ የምትዩ ነገር አድቫይዝ አለ ወይ ስለ ሶሻል ሚዲያ ጉዳት? እንደ በተለይ ደግሞ እንደ ኮንተንት ክሪኤተር ስትሆን በቃ አሁን ከዚህ በኋላ ለተወሰነ ጊዜ እንትኔን አጥፍቼ ዲአክቲቬት አድርጌ ምናምን አትልም። ለምን? በቃ መስራት እንዳለበት ስለምታስብ ማለት ነው። እና ታይም ማኔጅመንት በጣም ትልቅ ወሳኝ ነጥብ ይመስለኛል። እና ታይምን በደንብ በቃ ማኔጅ ማድረግ መለማመድ አስፈላጊ ነው። ምክንያቱም እያንዳንዱ ሰው ማለትም እያንዳንዱ ክሬተር ሰዎች እንዲያዩለት ብሎ ነው የሚሰራው። እና የእነሱን ሁሉ እያየህ እንግዲህ ጊዜህን አጨርስም፣ የምትፈልገውን ብቻ ነው የምታየው። እና እንደ አሁን እኔ የምለው ጥሩ የሆነ ነገር አለ ከዛ መጥፎ ነገር ታገኛላችሁ ከሚለው ሳይድ ሳይሆን ይህንን ስትጀምሩ ክሬተር መሆን ስትጀምሩ የሆነ ማዘጋጀት ስትጀምሩ ምን አይነት ነገር አንቲስፔት ታደርጋላችሁ ከሚለው አንጻር ማለት ነው። እና ያንን በቃ ራስን ዲሲፕሊን ማድረግ በጣም ማስተማር በጣም አስፈላጊ ነው ብዬ ማስበው። ሌላ ደግሞ በመጨረሻ ላይ አሁን ሌትሰይ አንድ ሰው ዩቲዩብ ጀመረ ከዛ በኋላ ጥሩ እየሄደለት ነው የሚባል እና ያኔ ምን ይሆናል? በአናሊቲክሱ ላይ በቃ መጥፋት ይመጣል። ምን ያህል ሰው አየው፣ ከዛ ምን ኮሜንት ተደረገ፣ እንደዚህ አይነት ነገሮች ላይ ራስን ሪዘርቭ ማድረግ፣ የተወሰኑ ኮሜንቶችን ሪያክት ማድረግ እና ኮሚኒኬት ማድረግ ጥሩ ነው። ጥሩ እንዲሄድ ያደርጋል፣ ግን ደግሞ ሁሉም በልክ መሆን አለበት። ይሄ አሁንም ቢሆን እኔ ማለት የምሞክረው ስርዓት ለመያዝ ዲስፕሊን ለማድረግ ራሴን የምሞክረው ነገር ነው እና ሰዎችም እንደዛ እንዲያደርጉ ነው፣ ያንን እንዲያስቡበት ነው በደንብ ደስ አድርጌ መናገር የምፈልገው። ስፒኪንግ ኦፍ ዲሲፕሊን፣ የሚገርምሽ አንቺ ስትዩ ነው ስልኬ ሌውላ ዲሲፕሊን ነው የሚለው በጣም ከመቸገር የተነሳ ማለት ነው። በየቀኑ ራስን ለማስተማር ኪራ ዲሲፕሊን እላለሁ ማለት ነው። ለምንድን ነው ያን ያክል አሁን እኔ እያወቅኩኝ ኮንሽስ ሆኜ እንኳን ስለ ሶሻል ሚዲያው ፕላትፎርሞቹ፣ አልጎሪዝሞቹ ከጀርባ ያለውን ነገር እያወቅኩኝ እንኳን ሬዚስት ማድረግ ስለሚከብደኝ ነው ኤቭሪ ናው ኤንድ ዘን ራሴን ማስታወስ ያለብኝ። ለምንድን ነው ሶሻል ዳይላማ ይሁን የሚል አንድ ዶኪመንተሪ ነበረ። ምንድን ነው መሰለሽ ኢንጂነሮቹ የፌስቡክ የጉግል ያው ዩቲዩብ በጉግል ስር ስለሆነ የኢንስታግራም ያው ፌስቡክ ስር ነው የትዊተር እዛ ላይ ኢንጂነር የነበሩ ሰዎች አቴንሽን ኢንጂነሮች አሉ፣ የቢሄቪራል ሳይንቲስቶች አሉ፣ ላይክ ወርልድ ሪናውንድ የሆኑ ማለት ነው አዲክሽን ሳይንቲስቶች አሉ። እነዚያ ሰዎች እንዴት ፕላትፎርሞቹን ሞር አዲክቲቭ እና ኢንጌጂንግ እናርግ ብለው ቀን ከሌሊት ሲሰሩ የሚውሉ ሰዎች ናቸው። ያንን ሁሌ ማስታወስ አለብን። እና ፕላትፎርሞቹን የእኛን ጥሩ ነገር ኢንፎርሜሽን ዴሊቨር ልናደረግ ብንጥርም ኮንሱም የሚያደርገውንም ሰው ክሬተሩንም ኮንሱም እንዲያደረግ ነው አፕሊኬሽኑ የተሰራው። ለምንድን ነው አሁን ለምሳሌ ልንገርሽ ያቺ ክሊክ ስሩ ሬት
የተባለች ነገር ሰው እንዲነካ ነው። እዛ ፕላትፎርም ላይ እንዲቀመጥ ይፈልጋሉ። የትኛውን ፕላትፎርም የሚሸጠው ኮሚዲቲ የዩዘሩን አቴንሽን ነው። እዛ ጋ አሁን ለምሳሌ ነቲንግ ኢዝ ፎር ፍሪ ይላል አይደል? ምንም ነገር በነፃ አይደል? ፌስቡክ ስንጠቀም ፌስቡክ የሚጠቀመው ከኛ የእኛን አቴንሽን እና ዳታ ነው አይደል? ዘ ሴም ኢዝ ትሩ ዩቲዩብም ላይ እና በቻሉት መጠን እዛ ፕላትፎርም ውስጥ እንድትቀመጪ ይፈልጋሉ። እና ሪሰንትሊ ፌስቡክ ትቼ ነበር። ትቻለሁ፣ አፕሊኬሽኖቹን አንስቶል አደረኩኝ ማለት ነው፣ ኢንስታግራም እና ፌስቡክን። ለምንድን ነው ያደረግኩት? ሌላ ነገር ረዥም ሰዓቴን የሚፈልግ ፕላን እቅዴው ስላስገባሁኝ ነው። ረዥም ሰዓት ማንበብ ያለብኝ ምናምን ነገሮች አሉ። ዩቱቡን ብቻ ግን አዘ ክሪኤተር ክሬት ባደረግ ደስ ይለኛል ብዬ እሱን ትቼ። ፌስቡክ ምን ያደርጋል? ይልክልኛል ኢሜይል ኖቲፊኬሽን፣ ጠፍተሃል ፌስቡክ ላይ ምናምን ኢሜይል ስላለ። ከዛ ፕላትፎርሞቹ በቻሉት መጠን እንትን ሊሉን ነው የሚፈልጉት፣ እና እዛ ውስጥም ኮንሱም ላለመሆን። ምክንያቱም አሁን ይሄንን ቪዲዮ አንቺም ቻናል ላይ አፕሎድ እናደርገዋለን እና አምሹር የሚያዩ ሜዲካል ስፔስ ውስጥ የሌሉ ሰዎችም ስለሚኖሩ ሶሻል ሚዲያ ጋር ያላቸውን ኢንተራክሽን ኮስችን ማድረግ መቻል አለባቸው። በጣም በጣም አይ ቲንክ እንዲሁም ስትረስ መስጠት አለብን። ይህ ነገር በጣም ከባድ ከባድ የሆነ ሽፍት ነው እያመጣ ያለው ሶሳይቲያችን ላይ። ሪሰንትሊ እያየው ነበር የሚገርምሽ፣ በቃ ጥናቶችን ምናምን። አሁን ቤዚክሊ እኛ እኔ ደግሞ እያየነው ነው የተቀየረው። እኔ አስታውሳለሁ ስልኮች ኢንተርኔት ሳይኖራቸው እናስታውሳለን። በእኛ እድሜ የዛሬ 15 ዓመት ምናምን ትዝታ ነው። እና ያ ነገር አሁን ኢማጂን እሺ፣ እኛ አሁን የሰው ልጅ የተሸከምነው ቦዲ አለ ኤቮሉሽነሪ ከሰው ጋር ኮኔክት ለማድረግ እንትን ያለው ከአምስት አስር ሰው ጋር ጓደኛ ለመሆን የተሰራ ቦዲ ነው ኤቮሉሽናሪ የተሸከምነው። እኔ እንኳን ስወለድ ይዤ የመጣሁት ቦዲ ማለት ግን ኦል ኦፍ ሰደን ከሀምሳ ሺህ ሰው ጋር ኦር ደግሞ ኢን ሚሊየንስ ፎሎወርስ ያላቸው ሰዎች ጓደኛ ሆኑ። ስለዚህ ያንን ሽፍት እና እንዴት ነው አይምሯችን ያንን ሃንድል ማድረግ የሚችለው እና እያዩት ሶሳይታል ኢኔት ይዘናቸው የመጣ ናቸው እንትኖች አሉ የምንፈልጋቸው፣ ይሄ ሶሻል አፕሩቫል መፈለግ። ምክንያቱም በግሩፕ ነው ሶሳይቲ ውስጥ እንትን ለማድረግ እና ያ ኮመንት ሲቀንስ ወይ እንትን ቪው ሲቀንስ ዲስአፕሩቭ እንደተደረግሽ እንትን ና ቦዲ ደግሞ የሚያውቀው ዲፌንስ ሜካኒዝም ዲፕሬሽን አንዛይቲ ምናምን ነው። እዛ ውስጥ የመግባት ሶፊስቲኬትድ የሆነ ነገር ብቻ አለው ከጀርባው ብዙ ነገር እና ኤዲኬት ዩርሰልፍ ለማለትም ሙሉ ዲቴሉን ለመዘርገፍ ሳይሆን በጣም እንደው ላስት ታይም አንድ ክላስ ሳስተምራቸው ስለ ታይም ማኔጅመንት ነበረ ርዕሱ እና የሆነ ወረቀት ሰጠዋቸው። የተለያዩ ቶፒኮች አላቸው የሚያደርጉትን እና ጥሩ የሚሆነው ኦልዌይስ አደርገዋለሁ የሚለው ነው። ከዛ ሰምታይምስ እና ኔቨር የሚል አለ እና 25 ጥያቄዎች ናቸው። ከነዛ ውስጥ አንዱ የሚለው ስልኬን በአግባቡ እጠቀማለሁ፣ ሶሻል ሚዲያ በአግባቡ እጠቀማለሁ የሚለው ነው እና ኔቨር ያላችሁት የትኛውን ነው ብዬ ጠየኳቸው። አብዛኛው ሰው እሱ ነው ኔቨር ያለው። ያንን ማኔጅ የማድረግ ዲሲፕሊን በጣም ልንጠቀምበት የሚገባን ነገር ነው ብዬ ነው የማስበው፣ ሁላችንም እኔንም ጨምሮ ማለት ነው። እና የምንውልበትን ምንድን ነው ሰው የሚውልበትን ነው የሚመስለው ይባላል አይደለ? የሚውልበት አሁን እኛ የምናስበው የምንውልበት በቃ ጓደኞቻችንን ጥሩ ጓደኛ ምረጥ ወይ መድረስ የምትፈልገውን የደረሰ ሰው ጋር አብረህ ዋል ምናምን የሚሉ ብዙ የሞቲቬሽን እንትኖች አሉ። ያንን ስናስብ ሊትራሊ ሄደን አብረን የምንሆንባቸውን ነው የምናስበው። ግን ሶሻል ሚዲያ ላይ ማን ጋር ነው የምንውለው የሚለውንም ራስን ማየት በቃ የምንውልበት ቦታ ማለት ያ ነው የምናየው። አሁን ደግሞ ቲክቶክ ነው በደንብ ጊዜ የሚፈጀው። ትንሽ ጊዜ ብለህ ገብተህ እኔ ራሴንም ስላየሁት የሆነ ሰዓት ላይ ቀና ስትል ሁለት ሰዓት ሆኗል ከገባ ማለት ነው። እና ታይም ማኔጅመንትን እና ዲስፕሊንን በደንብ አድርጎ ማሰብ አስፈላጊ ነው፣ እንደ ክሬተርም እንደ ተጠቃሚ። በጣም ያ የዩዘር ኢንዱ ነው። እንዲሁም የክሬተር ኢንዱ ላይ አፕሊኬሽን አለ፣ የዩቲዩብ ክሬተርስ ታውቂዋለሽ። እና እሱ ላይ የሚሰጥሽ ስራ አሁን ለምሳሌ እኔ ሪሰንትሊ ኢንተርቪዎቹ ረዣዥም ነው እያረኩኝ የነበረው እና ኪሩቤል ይጽፍልኛል የሰራቸው ቪዲዮዎች ከአንድ እስከ አስር እነዚህ እነዚህ ናቸው፣ እንትኑ እንደዚህ ቀንሶልሃል፣ ኮመንት አለ ይሄን መልስ፣ ከዛ ዩ አር ዱይንግ ጉድ ጆብ ምናምን ኪፕ ጎይንግ ገባሽ። ኢት ዋንት ቱ ሳክ ዩ ወደ ክሪኤተር እንትን ላይ እና በደንብ እንድትቀሪ እና እነዚህ ነገሮች ዴሊብሬት ናቸው። ባይ ዘ ወይ ሳይንቲስት እዩት በሶሻል ዲሌማ መሰለኝ የሚለው እና ዴሊብሬትሊ ነው የተሰሩት እነዚህ ፊቸሮች ሆን ተብሎ ነው። አሁን
ቲክቶክ የተወለደው የሚገርምሽ የዩቲዩብ አቨሬጅ ቪው ዲዩሬሽን 3 ሚኒት ነው። ስለዚህ ሰው 3 ሚኒት ነው የሚያዩ። ስለዚህ ክሬተሮቹ ሌትስ ፎርስ ደም ያላቸውን ኢንፎርሜሽን እንዳለ ባጭር ሚኒት ውስጥ መስጠት እንደሚችሉ። ስለዚህ የሰው ኢቮሉሽነሪ አቴንሽናችን ያጠረ ስለመጣ ክሬተሮቹን ፎርስ አረጋቸው በዛችን እንትን ውስጥ ክሬት እንዲያረጉ። ስለዚህ አሁን ምን አረጋችሁ ያረገ ፕላትፎርም ነው እዛ ላይ ትቀርያለሽ። ምክንያቱም ዩ ኖ አንድ ደቂቃ ነው ካልፈለግሽ ታሳልፊያለሽ። ያቺ ኢንስታንት ግራቲፊኬሽን ይሄን የዶፓሚን ሲስተም ሃይጃክ ማረክ ለክ እሱን የሚደረግብሽን ነገር ስታቂ ትነቂያለሽ። ሪሌቲቭሊ እኔ ቲክቶክ የለኝም አለኝ ግን ተጠቅሜ አላቅም ጭራሽ ተጠቅሜ አላቅም። አትሊስት ምን የሚል ነገር ዲሳይድ አረኩኝ አዲስ ፕላትፎርም ወደ ህይወት ያላመጣ የሚለውን ነገር በደንብ እስኪጠና ድረስ ብዬ ነው። እና ምንድነው ቦተም ላይኑ ኤዱኬት ዮርሰልፍ በዚህ ቶፒክ ላይ እኛ እዚህ ጋር ክሬት ኮንተንት እንድታደርጉ ሞኔታይዝ እንድታደርጉ የሚል ሜሴጅ ቢኖረውም የዚህ ዌብናር አት ደ ሴም ታይም ደግሞ በጣም ዳውን ሳይዶች ስላሉትም ኤዱኬት ዮርሰልፍ የሚለውንም ነገር ኢንፈሳይዝ ለማድረግም ነው። እሺ በመጨረሻ መልእክት ካለሽ ዝማሬ ለማመስገን የምፈልጊው ሰው ሊሆን ይችላል። መልእክት ጀነራሊ ይህንም ለሚያይ ሰው መልእክት ካለሽ እሱን ልቀበልና እንጨርስ። ኦልሞስት በንግግራችን ውስጥ መልእክቶቼን አስተላልፍ ያለው እና የተለየ ነገር አዲስ ነገር ማውራ ያለኝ አይመስለኝም። አመሰግናለሁ አንተን ስለጋበዝከኝ፣ እንዲሁም ደግሞ የኔ ያው ዩቲዩብ ላይ አሁን አንድ እንግዲህ መልእክት አስተላልፍ ይላከኝ አንድ ነገር ይመል ሰዎች አምነውን ከኛ የሆነ ነገር እናገኛለን ብለው ሰብስክራይብ አድርገው መጡ። እኔ ቻናል ላይ ያለው 53000 ሰዎች ከጤና ሰብ ከሚባል ቻናል የሆነ ነገር አገኛለሁ ብለው አምነውን የመጡትና የምናስተላልፍላቸውም ሰዎች ላመኑን ሰዎች ነውና እንደ ክሬተር የምናስተጋጃቸው ሰዎች በእኛ አቅም ዴሊቨር ልናደርግ የምንችለውን በቃ ጥግ ላይ ጥሩ የሆነ ነገር ለሰው ለመስጠት እንጣር እላለሁኝ። በዛ ውስጥ ደግሞ ሪዋርዱም ጥሩ ይሆናል። ለምንወደው ሰው ነው አይደል የተመረጠውን የምናደርገው። እና እነሱ ደግሞ አምነውን እስከመጡ ድረስ ጊዜያቸውን እንዲሁ በከንቱ አናዋቅንባቸው፣ ለእነሱ የሚጠቅም ነገር እንስጣቸው። ይህንን ነው የምለው። ሁላችሁንም አመሰግናለሁ። እኔም አመሰግናለሁ እንግዳ ስለሆንሽ በጣም ነው የማመሰግነው ዶክተር ዝማሬ። በጣም አመሰግናለሁ። መልካም ቀን።